ጨዋታ ልንጫወት ነው አንጋፋዋ ተወዳጇ ድምፃዊት የማርሸት ዳምጠው ዛሬ ከኛ ጋር ናት መቅደስና አስፋው ተቀላቅሏታል እንግዲህ 21 ሙዚቃዎች የሚል ጨዋታ ነው ምንጫወተው 21 ሙዚቃዎች ተዘጋጅቷል ሁሉም የድሮናቸው አማርኛም እንግሊዘኛም አለባቸው ስለዚህ ሙዚቃ ይከፈትላችኋል ሲጀምር የመጀመሪያውን ሙዚቃ ሰምታችሁ የማ ሙዚቃ እንደሆነ መገመት ነው ልክ እንዳወቃችሁ ደውሉን ደውላችሁ መልሳችሁን ትመልሳላችሁ ማለት ነው ቡርኪና ፋሶ ይለ እንግሊዘኛ ሁለቱ ዛ ስለነበረ ለዲያስፖራ የዛ ጊዜ አልሰማም ሙዚቃ ላይ ለኔ ቡርኪና ፋሶ ይኖር ጥሩ ያገኝ እኔ ላስፈት ይቻለ እንግሊዘኛ ውስጥ ይመልሳል እንግዲህ ከሙዚቀኛ ጋር ያላችሁ ስለዚህ ራሳችሁን አዘጋጁ አደረ በጣም ጥሩ እሺ ዝግጁ ናችሁ በቃ ዝግጁ ዝግጁ የመጀመሪያው ሙዚቃ አስፋው ቀድሞ ይለካው ጌታቸው ካሳ ምንም ይለው ዘፈን ትዝታ እስቲ ሰሞ ገና ክላስ ገና ልተ ይሙከራል ምን አስቸኮለ እንዴ ሙከራ ትርጭ ትቆራ አስፋው ይቀደው በጣም ይቀደው ጌታቸው ካሳ ማ ጌታቸው ካሳ እሺ እሺ ቀጣይ ሙዚቃ ጋስትራው ማርሸት ማነሽ ጋስትራው ምንም ይለው ዘፈን ደንደንደ ባታ ባታ ወይኒ ባታ ጋር ባታ ገብረት አልተመለሰም አልተመለሰም አስፋውንም ንገሪ ንገሪ ሚለው እኮ ነው ወይኒ እሺ ጀምሪያም ታታ እሺ ሁለተኛው አልተመለሰም ቀጣይ ጥያቄ እሺ መቅደስ ነክተሽ ነክተሽ እኔ ጥላውን ገሰሰ ነው ምንም ይለው ዘፈን ዲሪን ዲሪ ወይኔ አረኔ ድምጾ እንዴት ያምራል ባጋጃ አ በደንብ ድምጾ በጣም ጥሩ ነው አሁን ብለሻል ጥለ ግማሽ አለ ግማሽ እሺ እዚህ ጓዚ አዳኞቹም ምነጥብ ይያዙ ነው አይ አጅልኝ አፍቂያለሽ እኔ ግማሽ ይዤልሻለሁ ቀጣይ ጥያቄ በጆቼ የዳሰ እንዳላጫውትሽ በእውነት ከማይደርስ የለም በእውነት እኔ ዋጋም የለኝ በቃ ዋጋም የለኝ ከማይደርስ ማን ነበር አንተና ማን ነው ማን ነው ስሙን እሺ ተጋግዛችሁ ተሾመ ተሾመ ምትኩ ተሾመ ተሾመ እሺ ግማሽ ማለት ነው አንድ ሞላልሽ ማለት ነው ጋስላም እኔ ነኝ አንቺ ፍቅር ነኝ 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 ነ
ቀድማ የደውለሽ ማሪ መለስሽ የማርሸት ናት የምትመለስ መጥቻለሁ መጣለች ጀስኪ በሳ ግራጀን አንድጂው የማርሸት መልሳለች ቀጣይ ሙዚቃችን የማርሸት ጫካዋ ሻለላ በጣም ከውዙ ዋዜ ከሰበል ተከራ ማርሸት እየመረቻችሁ ነው በነገራችሁ እንዴ ብላኝ ተመለሰች ቆይ አንዴ እዩ ነክተሽ አታስቢ አንቺ ልጅ ነክተሽ አታስቢ ድን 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 ታራው ወሰሰ እሺ ምን የሚለው ያረን ነው አፍቂ ዳይ ግራ ጋሸላይ ናቸው በሱ ደስ ሲል እሺ አስፋው ሙሉ ቀመለስ ምንም ይለው ዘፈን አንቺ ደማንካ አንቺ ተጣጋግዛለሽ ነው አሁን ነኝ ነህ አንቺ ደማንካ እርግጠኛ ናችሁ መተሻ አነጋግ አፍሪካ ግማሽ ሙሉ ቀን አፍሪካ ግማሽ በቃ ማለሳል ምንም ይሄ እኔ ነው ይለው ምን ያሳውቃል ድምጹ ስላለ ምንም ይደው ይለም ተመልሳለ መልሹ ማታ ስርዓት አርጉ ዳኛ የዘግርናሽ ከኔ ጋር ነኝ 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 ምንም ይላል የዘገየሽ በት ምን ይሆን ወገቱ ምን ይሆን ወገቱ አይኖች ተራቡ ደረሰሳቱ በጣም ጎበዝ አልተቻልኩም እኮ ነው እኔ ላሽ አልቻልኳቸው ምን እንዲያዘው መሰለኝ በጀዙ ደነካ አይደል እንዴ መላሜላ መላሜላ አረ መላሜላ ጋሽ ማሙድ አይደለም ዘፈኑን አውቃችሁታል አዎ መላመላ ነው ግን መላመላ ይላና እኛ ክብርተኛም አይደለም የዘፈኑ ወይ ፖሊስ ወይ ወይ ፌፋንስ ጋሽ ሰይፋንስ እሺ ወይ ድሪ ዲዲ ይሄ ሰይፋን ታውን ይሄ ማሙድ መሰለኝ አስቴር አውቅ አስቴር አውቅ እትቱ በረደኝ ረሱ ኡ ሰምቲንግ ታይም ማን
ክላስ ሜቴ ነበር አቀሩ ቢዮንሴ ዘፍናለች አስመስለኝ መጀመሪያ ማን ነበረች ወይ ጉድ ሱማ እኛ ማገር አብዱ ዘፋኙ ዘፍኖታል እኛ ማገር ተዘፍኗል ሱማ እና የዘፈኑን መጠሪያ ርዕስ ፈልጓለሁ ኤታ ጀምስ አይ ውድ ራዘር ጎ ብላይንድ የዘፈኑ መጠሪያ ወይኔ ጭንቅላቴ ወይኔ ጭንቅላቴ ያስፊቲ ክላስ ምን ወይ ያስፊቲ ክላስ ተማሪ ያስፊቲ ክላስ ምን ነው ያስፊቲ ተማሪ እሺ ቀጣይ እሺ ዲ ጂሚ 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 አይ ላቭ ዩ አባ አራ ያልደኝ ቴንሽን ያልካ ገርዘፈን ዛሬ ነው ድሜ ይቀጠል ያደገበት እነሱ ሁሉ መጣቁ ፋሽ ይፈተሻል ዛሬ የውዝዋዜ አስተማሪ ብለበት ፋሽ አልቀም እሺ የተወሰኑ ዘፈኖች ይቀሩናል ጥሩ ነው አስፍሽ ጥሩ ይሄድክ ነው የማርሸት መቅደስን በጣም ጥሩና ዲዲዲዲዲ ያለች አንተ ለድጋፍ እኮ ነው እንዴ እንደ ለማስተዋወስ ማለት ማለት መቅደስ እሺ ቀጣይ ዘፈን አመሰግናለሁ I can say. Yeah, oh yeah, yarellem. Yezafanu metterana, yezafanyun sim. Ikko simacho. Oh yeah, yeah. I love you more than I can say. I love you more than tomorrow. I love you more than I can say. I love you more than I can say. Leo's here. Yeah, yeah. I love you more than I can say. I love you more than the moon, tomorrow. I love you more than I can say. Yeah. Robes. Bravo. በጣም የእንግሊዘኛው ቀጠ ይወጣ ነው ዛሬ ቤጀሩ እኮ ነው ዘፈኑ ሁሉ የሱ ሜጀር እኮ ምክንያቱም እዛን ግዜ የሱ ሜጀር በየ በኛ ግዜ ነበር ዘፈኑ ቀጣይት እናምጣው እሺ እንዴ አስፊት ያልተሻለ ማይክል እሺ ጋራ ማይክል ጃክሰን አፍላይ ያለው አማርኛ ዘፈን እሺ አማርኛ ዘፈን ይመጣል ማሪ ይመጣል ባቱ ሰማይ ነው ደንዶ ኪ ይልክታ ያ ያ ዘፈን
የእንግሊዘኛ ወቀቱ ዛሬ ተቀምጣል አሸናፊ ሆሮ ኦልሞስት አብዛኞቹ እንግሊዘኛ ዘፈኖች መልሳ አሸናፊ ሆናል እጮ በቃ ሜጀሮች ናቸው አስፊቲ አሪኛለ ጨብጨባ ጨብጨባ ማለት ነው አንድ ጥያቄ ነው ይቀርል አንድ ዘፈን ይቀርናል ያው ምንም ብትመልሱ ዞሮ ስለማትደርሱበት የመጨረሻውን ዘፈን እኩል ሁላችሁ ያልተቻለ የዘፈን ነው እንሰማውና የዘፈን ነው ምን ነው ጣው ማለት ነው ዝግጁ ናችሁ? አዎ። ዝግጁ ጨዋታችን ይመስል ነበር እኛ በቀጣይ ሙዚቃ እንሰነባበታለን ቻው። Get out!